የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት መጋቢት ወር ላይ ባወጣው ሪፖርት በኤርትራ የሰለጠኑ የሶማሊያ ወታደሮች ከኤርትራ ወታደሮች ጋር በመሆን በትግራይ ጦርነት መሳተፋቸውን ይፋ አድርጎ ነበር። በኤርትራ የሰብአዊ መብት አያያዝ ላይ ያተኮረው ሰነዱ በስልጠና ላይ የነበሩ የሶማሊያ ወታደሮች ወደ ትግራይ ጦር ግንባሮች መወሰዳቸውንና እንዲሁም በአክሱም እንደነበሩ የሚገልጹ መረጃዎችን ይዟል። የሶማሊያ መንግስት በኤርትራ ምንም አይነት የሶማሊያ ወታደሮች የሉም ሲል የቆየ ቢሆንም በኋላ ግን ኤርትራ ውስጥ ወታደሮች መኖራቸውን አምኗል። ግንቦት 15 2014 ዓ.ም በሶማሊያ መዲና ሞቃዲሾ በተካሄደው የስልጣን ርክክብ ወቅት የቀድሞው ፕሬዝደንት ሞሐመድ አብዱላሂ ፋርማጆ በኤርትራ ስልጠና የወሰዱ 5000 ወታደሮች መኖራቸውን አምኗል። ለአምስት ዓመታት አገሪቱን ሲያስተዳድሩ የቆዩት ፋርማጆ ወታደሮቹ በኤርትራ የነበራቸውን ስልጠና ባለፈው ዓመት ቢያጠናቅቁም የመመለሳቸው ሁኔታ መጓተቱን አስታውሰው በስልጣን ርክክቡ ወቅት የወታደሮቹን ፋይል ለአዲሱ መሪ ሐሰን ሼክ መሐሙድ ተላልፎ መስጠቱን አረጋግጠዋል። አዲሱ ፕሬዝደንት ሐሰን ሼክ መሐሙድ በበኩላቸው በኤርትራ የሰለጠኑ የሶማሊያ ወታደሮች ወደ አገራቸው በአፋጣኝ እንዲመለሱና አገሪቱን ነጻ ለማውጣት እንደሚሰሩ መናገራቸውን የሶማሊያ መገናኛ ብዙሃን ጠቅሶ ቢቢሲ ዘግቧል። ወደ ኤርትራ ለውትድርና ስልጠና የተላኩ ሶማሊያውያን ወታደሮች በትግራይ ጦርነት ተሳትፈዋል የሚለውን ሪፖርት ተከትሎ ሶማሊያውያን ወላጆች፣ በተለይም እናቶች ልጆቻችን የት ናቸው? ልጆቻችን አምጡ በሚል በሞቃዲሾና በሌሎች ከተሞች የተቃውሞ ሰልፎች ማካሄዳቸውን የሶማሊያው ጋሮ ኦንላይን ጨምሮ ሮይተርስ፣ ግሎብ ኤንድ ሜይል እና ሌሎቹ ዓለም አቀፍ ሚዲያዎች ዘገባዎች ያሳያል። እስከ 10,000 የሚደርሱ የሶማሊያ ወታደሮች በትግራይ ጦርነት መሰማራታቸውን ግሎብ ኤንድ ሜይል የቀድሞ የኢትዮጵያ ባለስልጣናትን ዋቢ አድርጎ የዘገበ ሲሆን በመቶዎች የሚቆጠሩ ወታደሮች መሞታቸውን ተነግሯል። በዚህም ዘገባ ላይ የሶማሊያ ወታደሮች በኤርትራ ጦር ቁጥጥር ስር ባሉ የትግራይ ክልል መንደሮች ንጹሐን ዜጎችን በአሰቃቂ ሁኔታ እንደጨፈጨፉ የተረፉ የአይን እማኞች ዋቢ አድርጎ አካቷል። አሊ ጅማክዱዴ የተባሉ አባት የሚያውቁት ልጃቸው እንደሞተ መረዳታቸውንና በርካታ ወላጆች ልጆቻቸው የት እንዳሉ እንደማያውቁ ለሮይተርስ አስረድተዋል። በትግራይ ጦርነት ተሳታፊ የሆነችው ኤርትራ ጦሯ ጅምላ ግድያ፣ መድፈርን ጨምሮ እንደ ጦር ወንጀል ሊቆጠሩ የሚችሉ መጠነ ሰፊ ጥሰቶች ፈጽሟል ሲሉ የተባበሩት መንግስታትና አሜሪካን ጨምሮ የተለያዩ ሰብአዊ መብት ተቋማት ተደጋጋሚ ሪፖርቶችን አውጥተዋል ያለው ቢቢሲ በትግራይ 400,000 ህዝብ የሚሆን በረሃብ አፋፍ ላይ ሲሆን በቢሊየን የሚቆጠሩ ነዋሪዎችም አስቸኳይ የምግብና መድኃኒት እርዳታም ይሻሉ ተብሏል።